ስለ ጄኔራሎቹ አገዳደል ምስክር ነኝ። ጄኔራሎቹ ሲገደሉና ማረጋቸው ሲከፈፍ ባይነቻለው በቦታው ነበርኩ። ሌተናል ኮሎኔል ጌታቸው ሳለለ ውድ የኢትዮ ትዝታ ቤተሰቦች ብርጋዴር ጄኔራል ታሪኩ አይኔ ሲገደሉ ጄኔራል ከበደ ጋሼ ደግሞ ማረጋቸው ሲከፈፍ በቦታው ነበርኩ ባይኔ አይቻለው ያየሁትን ላካፍላችሁ የሚሉን ሌተናል ኮሎኔል ጌታቸው ሳለለህን ሙሉ ቃለ ምልልሳቸውን ለታሪክ ማስተዋሻነት ይዘንላችሁ ቀርበናል። አብራችሁን ቆዩ። ሙሉ ስሜ ሌተናል ኮሎኔል ጌታቸው ሳለለ ይባላለሁ። በሁለቱ ጄኔራል መኮንኖች ላይ የተላለፈውን የፖለቲካ ውሳኔ አስመልክቼ ባይኔ ያየሁትን እንደሚከተለው እመሰክራለሁ። እኔ በወቅቱ ማለትም በ1980 ዓ.ም በሁለተኛ አብዮታዊ ሰራዊት ፖለቲካ መምሪያ የሪዮት ዓለም ክፍል ኃላፊ ነበርኩ። ፕሬዝዳንት መንግስቱ በ1980 ዓ.ም በጋውራት በሰሜን ኢትዮጵያ የሚገኙትን ጦር ክፍሎች ተዘዋውሮ ጉብኝቷል። በጉብኝታቸው ማብቂያ አካባቢ የካቲት 4 ቀን 1980 ዓ.ም ጧት ካስመራ ቤተ መንግስት ስልክ ተደውሎልኝ ለስብሰባ እንደምፈለግ ተነገረኝ። እኔም በቀጠሮዬ ከጧቱ በ3 ሰዓት ወደ አስመራ ቤተ መንግስት ሄድኩ። ቤተ መንግስት ግቢ ከገባሁ በኋላ የታጠቅኩትን ሽጉጥ የቤተ መንግስት ጽፈት ቤት መግቢያ በር ፈታሾች ተቀበሉኝ። ወደ ውስጥ ከገባሁ በኋላ በጥበቃ አባላት ከፍተኛ ፍተሻ ተደረገብኝ። በአስመራ እንዲህ አይነቱ ጥብቅ ፍተሻ ሲደረግብኝ የመጀመሪያ ቀን በመሆኑ ከፍተኛ ጥርጣሬና በልቤ ውስጥ የመረበሽ ስሜት ፈጠረብኝ። የሆነ ሆኖ ንጽህናዬን ስለማውቅ ተረጋጋው። ከዛም አንድ የቤተ መንግስት ፕሮቶኮል ኃላፊ ወደ እኔ መጣና ሰላምታ ከተለዋወጥን በኋላ ፕሬዝዳንት መንግስቱ ወታደራዊ የፖለቲካ ሰራተኞችንና የደህንነት አባላትን ሊያነጋግሩ ፕሮግራም እንደያዙ ነገረኝ። ከሁለተኛ አብዮታዊ ሰራዊት ፖለቲካ መምሪያ እኔና ኮሎኔል ጎሳዬ ደሳለኝ ተገኘን። የኮር የፖለቲካ ኃላፊዎችና የደህንነት ኃላፊዎችን ጨምሮ በአጠቃላይ ከ20 ያላነሱ ካድሬዎችና የወታደራዊ ደህንነት ኃላፊዎች በተገኙበት አስመራ ቤተ መንግስት በፕሬዝዳንቱ ስብሰባው ተጀመረ። ከፕሬዝዳንት መንግስቱ ለተሰብሳቢዎች የቀረበ ጥያቄ እናንተን የመሰለ ወጣት መኮንኖች በከፍተኛ ስልጣን ላይ ያላችሁ እንዴት የሁለተኛ አብዮታዊ ሰራዊት በተለይ የናደውና የመከተዞቹ ውጊያ ቀጠና የተገንጣይ ወንበዴዎች መፈንጫ ይሆናል? በተለይ ደግሞ ከፍተኛ ኃላፊነት የተጣለባችሁ ጄኔራል መኮንኖች የግል ጥቅም አሳዳጅና በግዴለሽነት ከወሬ በስተቀር ምንም አይነት ፋይዳ ያለው ሥራ ሳይሰሩ ስልጣናቸውን መከታ አድርገው ያሻቸውን ሲፈጽሙ እንዴት ዝም ብላችሁ እንደ ቀላል ነገር አያችሁ? የሚጠበቅባችሁን ግዴታ ተወጣችኋል ወይ? አሉ። እኛም የሚከተለውን ተመሳሳይ መልስ ሰጠናቸው። እኛ ከፍተኛ የሥራ ድርሻችን የኮር የክፍለ ጦርና የሁለተኛ አብዮታዊ ሰራዊት ልዩ ልዩ ክፍሎች የሪዮት ዓለም ኃላፊዎችን በማስተባበር በኢሰፓ ዓላማ ዙሪያ ሰራዊቱን ማንቃት፣ ማደራጀት፣ ለሚጠበቅበት ወታደራዊ ግዳጆች ዝግጁ ማድረግ ነው። ከዚህ ሌላ በየጦር ግንባሩ በከረን፣ በአፋቤት፣ በምጽዋ ወዘተ እየተዘዋወርን የተሰራውን የፖለቲካ ሥራ እንገመግማለን። በጠንካራ ጎናቸው እንዲበረታቱ፣ በደካማ ጎናቸው ደግሞ እርማት እንዲያደርጉ ከፍተኛ ጥረት እናደርጋለን። ሳምንታዊና ወርሃዊ ሪፖርት ለበላይ አካል ማለትም ለሁለተኛ አብዮታዊ ሰራዊት ፖለቲካ መምሪያ ኃላፊ ለኮሎኔል ሸዋረጋ ቢሆነኝ ይቀርባል። በቀረበው ሪፖርት ላይም በቂ ግምገማ ከተደረገ በኋላ ለአብዮታዊ ጦር ዋና ፖለቲካ አስተዳደር ይላካል።
እኛ አቅማችን የፈቀደውን ሁሉ ጥረት እናደርጋለን። ጄኔራል መኮንኖቹን በተመለከተ በጄኔራሎቹና በፖለቲካ ሰራተኞቹ እንዲሁም በወታደራዊ ደህንነቶች መካከል ንቀት፣ ሐሜት፣ አሉባልታ በስፋት አለ። ይህ ደግሞ በእኛ አቅም የሚፈታ አይደለም በማለት ካድሬዎቹ በተመሳሳይ ገለጻ ለፕሬዝዳንቱ ጥያቄ መልስ ሰጡ። በዚህ ጊዜ ፕሬዝዳንቱ እያንዳንዷን ሐሳብ በፍጥነት በያዟት አጀንዳ ላይ ያሰፍሩ ነበር። ከፕሬዝዳንት መንግስቱ የቀረበው ሁለተኛ ጥያቄ የሰራዊታችን ንቃተ ህሊና በምን ደረጃ ላይ ይገኛል? የወንበዴውን ጥፋትስ ለምን መከታል ተቻለም? የሚል ነበር። የኛ መልስ ሰራዊቱ ለቆመለት ዓላማ ወንበዴውን ጥሎ እየወደቀ ነው። ነገር ግን ወንበዴው በአነስተኛ ጦር ሰፈሮችና ለመንገዱ ጠራ በተሰማሩ የሰራዊቱ አባላት ላይ ማጥቃትና ወረራ በመፈጸም ብዙ ጉዳት አድርሷል። ብዙ ንብረት አውድሟል። በተለይ በዚህ በያዝነው ዓመት በደጋው የኤርትራ ውራጃዎች ሳይቀር ወንበዴው ከፍተኛ ወረራ እየፈጸመ ነው። ሰራዊቱ ጠላትን በከፍተኛ ወኔ ይዋጋል። ወንበዴው ደግሞ ተነቃናቂ በመሆኑ አንድ ቦታ ጥፋት ካደረሰ በኋላ ወደ ሌላ ቦታ ይሰወራል። በመሆኑም ያልተቋረጠ አሰሳና ፍተሻ እያደረግን የወንበዴውን ዱካ እየተከታተልንና እየመታ ነው አለን። በስብሰባው ላይ የተገኙት የወታደራዊ ደህንነት አባላትም በበኩላቸው ልክ እንደ ፖለቲካ ሰራተኞቹ ሁሉ ተመሳሳይ መልስ ከመስጠታቸውም በላይ በመንግስት ንብረት ላይ ጥፋት የሚያደርሰው ሻቢያ ብቻ ሳይሆን የጦር አዛዦችም በምዝበራ ላይ መሰማራታቸውን ገለጹ። ከፕሬዝዳንት መንግስቱ ጋር የተደረገው የአንድ ሰዓት የካድሬዎች ወይም የፖለቲካ ሰራተኞችና የደህንነት አባላት ስብሰባ ጠዋት 3 ሰዓት ተጀምሮ ከጠዋቱ 4 ሰዓት አበቃ። እንግዲህ ሁሉም ሰው እንደሚያውቀው ብርጋዴር ጄኔራል ታሪኩ የናደው እዝ ዋና አዛዥ ነበሩ። የናደው እዝ ደግሞ የ4ኛ መድፈኛ ብርጌዶች፣ የ19ኛ፣ የ21ኛ፣ የ22ኛ ተራራ ክፍለ ጦሮች፣ የ14ኛ የእግረኛ ክፍለ ጦርና የ29ኛ ዘራይ ድረስ ሜካናይዝድ ብርጌድ በመያያዝ ወሳኝ በሆነው በአፋቤት፣ በአምባና ትኪሲ፣ በናቅፋበር፣ በማአሚዶ፣ በቀምጨዋ ተሰማርቶ የሚገኝ ኃይል ነው። ይሁን እንጂ ጄኔራል ታሪኩና ጄኔራል ረጋሳ ጅማ በጠላትነት እንደሚፈላለጉ በቅርበት አውቃለሁ። የጄኔራል ታሪኮ የጤና ሁኔታ የተሟላ ስላልነበረ በሐኪም ቀጠሮ ካፋ ቤት አስመራ እየተመላለሱ ይታከሙ እንደነበርም አሳምር ያውቃለሁ። ለከፍተኛ ሕክምና ወደ አዲስ አበባ ሪፈር ተብለው በጄኔራል ረጋሳ እንደተከለከሉም ሰምቻለሁ። ይህ ጉዳይ ለሰራዊቱ አዲስ ነገር አልነበረም። የክብር ዘበኛ ጄኔራሎችና በጦር ሰራዊቱ ጄኔራሎች መካከል የከፋ ቅራኔ መኖሩን መንግስት በግልጽ የሚያውቀው ጉዳይ ነበር። ወደ ዋናው ጉዳይ ስገባ ፕሬዝዳንት መንግስቱ የካቲት 5 ቀን 1980 ዓ.ም ጠዋት የፖለቲካ ደህንነት ኃላፊዎችን፣ ከሰዓት በኋላ ደግሞ በኤርትራ የነበሩትን የጦር ጄኔራሎች ወደ አስመራ ቤተ መንግስት ጠርተው ሁሉንም ተራ በተራ ያነጋግሯቸውና ጠቅላላ መረጃ ያጠናክራሉ። የጦር ጄኔራሎች ፕሬዝዳንት መንግስቱ ፊት ቀርበው የሰሯቸውን ወታደራዊ ገድሎች እየጨማመሩ ለፕሬዝዳንቱ ይናገራሉ። ፕሬዝዳንት መንግስቱ ጄኔራሎቹን በተናጥል ያነጋገሩበት ዋና ዓላማ አንዱ ጄኔራል ስለ ሌላኛው ጄኔራል እንደ ልቡ እንዲያወራ በማድረግ መረጃ ለመሰብሰብ የተጠቀሙበት ዘዴ ሳይሆን አይቀርም። ሁሉም ስለ መጠቃቃት ብዙ ሳያወሩ አልቀሩም። በመጨረሻ በዚሁ የካቲት 5 ቀን 1980 ዓ.ም ፕሬዝዳንት መንግስቱ ከቀኑ 10 ሰዓት አካባቢ ጄኔራል መስፍን ገብረቃል፣ ጄኔራል ተስፋዬ ገብረኪዳን፣ ጄኔራል ስዩም መኮንን፣ ጄኔራል ኃይለ ጊዮርጊስ ሀብተ ማርያም፣ ጄኔራል ለገሰ ወልደ ማርያም፣ ጄኔራል ውበቱ ጸጋዬ፣ ጓድ ካሳዬ አራጋው፣ ጄኔራል አምሃ ደስታ፣ ሪር አድሚራል ተስፋዬ ብርሃኑ፣ ጓድ ተስፋዬ ድንቃ፣ ኮሎኔል ተስፋዬ ወልደ ስላሴ የደህንነት ሚኒስትሩ ሆነው ስብሰባ ተቀመጡ። በፕሬዝዳንት መንግስቱ ሰብሳቢነት የተመራው ስብሰባ ከቀኑ 11 ሰዓት ጀምሮ እስከ ምሽቱ 2 ሰዓት የቆየ ነበር።
በዚህ ስብሰባ በጄኔራል ታሪኩ አይኔ ላይ አብዮታዊ እርምጃ እንዲወሰድ፣ በጄኔራል ከበደ ጋሼ ላይ ደግሞ የማዕረግ መገፈፍ ውሳኔ መተላለፉ አልቀረም። በዚህ ስብሰባ ላይ የሁለተኛ አብዮታዊ ሰራዊት ዋና አዛዥ የነበሩት ጄኔራል ረጋሳ ጂማና የሁለተኛ አብዮታዊ ሰራዊት ፖለቲካ መምሪያ ኃላፊ ኮሎኔል ሸዋ ረጋ ቢሆነኝ ከኃላፊነታቸው ተወግደው በቁም እስረኛ መልክ ወደ አዲስ አበባ እንዲሄዱ ሲወሰን፣ በጄኔራል ረጋሳ ምትክ ጄኔራል ውበቱ ጸጋዬ የሁለተኛ አብዮታዊ ሰራዊት ምክትል አዛዥ የነበሩት ተወክለው፣ በኮሎኔል ሸዋ ረጋ ቦታ ደግሞ ሌተናል ኮሎኔል ዋሲዩን የተባሉት ተመደቡ። ከፍተኛ የመንግስት ባለስልጣናት በአስመራ ቤተ መንግስት ባደረጉት ዝግ ስብሰባ በሁለት ጄኔራል መኮንኖች ላይ የሞትና የማዕረግ ገፈፋ የፖለቲካ ውሳኔ አስተላለፉ። ጄኔራል ረጋሳንና ኮሎኔል ሸዋ ረጋን ከስልጣን አስወገዱ። የሚገርመው ደግሞ በፕሬዝዳንት መንግስቱ የሚመራው ከፍተኛ የመንግስትና የፓርቲ ባለስልጣናትና ጄኔራል መኮንኖች በዛ ዕለት የራት ግብዣ በፕሬዝዳንት መንግስቱ ተደርጎላቸው ጄኔራል ታሪኩ አይኔና ጄኔራል ከበደ ጋሼ የተላለፈባቸውን የፖለቲካ ውሳኔ ሳያውቁ በራት ግብዣ ላይ ተገኝተው እንደየፍላጎታቸው በሉ፣ ጠጡ። ግብዣውን በደስታ ተካፍለው እኩለ ሌሊት አካባቢ ወደ የመኖሪያ ቤታቸውና ማረፊያ ቤታቸው ሄዱ። በዚህ ሁለት ማታ ጄኔራል ታሪኩና ጄኔራል ከበደ ጋሼ በሚሊተሪ ፖሊስ ተይዘው ጄኔራል ኃይለ ጊዮርጊስና ጄኔራል መስፍን ገብረ ቃል ፊት ቀርበው እስር ቤት እንዲቆዩ ተደረገ። በማግስቱ የካቲት 6 ቀን 1980 ዓ.ም በፕሬዝዳንት መንግስቱ የሚመራው የባለስልጣናት ቡድን ወደ ምጽዋ አቅንቶ የስድስተኛ ነበልባል ክፍለ ጦርንና የሰሜን ባህር ኃይል መደብን ለመጎብኘት ከአስመራ ወደ ስፍራው ተንቀሳቀሰ። እግረ መንገዳቸውንም በመርከብ በቀይ ባህር ላይ ወደ አሰብ ተጓዙ። በኪሎማ ያለውን የጦር ማሰልጠኛም ጎበኙ። በስድስተኛው ወር 1980 ዓ.ም ጄኔራል ውበቱ ጸጋዬ ስልክ ደወሉልኝና የካቲት 7 ቀን 1980 ዓ.ም ከእያንዳንዱ ጦር ክፍል የተወሰኑ የሰራዊት አባላት ከጠዋቱ አንድ ሰዓት አዲጓደድ እንዲሰበሰቡና በእናንተ በኩል አብዮታዊ ዲሲፕሊንን አስመልክታችሁ የፖለቲካ ትምህርት እንዲሰጥ፣ እንዲሁም ተሰብሳቢዎቹ ማንኛውንም አይነት የጦር መሳሪያ መያዝ የለባቸውም በማለት ትዕዛዝ ተሰጠኝ። እኔም ትምህርቱ ለምን ያህል ጊዜ ነው የሚሰጠው ብዬ ለጄኔራል ውበቱ ጸጋዬ ጥያቄ አቀረብኩኝ። ከግማሽ ሰዓት አይበልጥም ተባልኩ። የትምህርቱ ዋና ዓላማ መንግስት የሰጠው ከፍተኛ የፖለቲካ ውሳኔ ስላለ በሰራዊቱ ፊት ተግባራዊ ይሆናል የሚል ጥቆማ ሰጡኝና ጉዳዩ ጥብቅ ምስጢር ነው፣ ለሁሉም ጠዋት እንገናኝ አሉኝና ተሰነባበትን። እኔም ትዕዛዙን ለሁሉም ጦር ክፍል አስተላለፍኩኝ። በሰባት ስድስተኛ ወር 1980 ዓ.ም ከጠዋቱ አንድ ሰዓት አካባቢ አዲጓደድ ሄድኩ። በአስመራ ከተማ ከሚገኙ የክፍለ ጦሩ ቀሪ ክፍሎች፣ ከአስመራ ዙሪያ የጥበቃ ብርጌድ፣ እንዲሁም ከ14ኛ ክፍለ ጦር የተውጣጡ ቁጥራቸው ከ700 ማያንስ የሰራዊቱ አባላት ተሰብስቦ ስለነበረ እኔም አብዮታዊ ዲሲፕሊን ለሰራዊቱ ስላሉ አስፈላጊነት አስመልክቼ አጭር ማብራሪያ ሰጥቻለሁ። ከእኔ ቀጥሎም የ14ኛ ክፍለ ጦር ፖለቲካ ኃላፊ ሻለቃ አበራ ደገፌ በእኔ ሐሳብ ላይ ተጨማሪ ማብራሪያ በመስጠት ላይ እያሉ አንድ ጋዝ 66 ተብሎ የሚታወቅ ወታደራዊ ተሽከርካሪ ከ15 ያላነሱ ሚሊተሪ ፖሊሶችን ጭኖ መጣና አራገፈ። ሁሉም ክላሽንኮቭ ጠመንጃ ይዘዋል። ከመጡት 9ኙ የሚሊተሪ ፖሊስ አባላት ተሰልፈው የጠመንጃ መጠባበቂያውን ከፍተው ወደፊት ወድረው ቆሙ። ከመጡትም ከሚሊተሪ ፖሊሶች አንዱ ወደ ሻለቃ በራ ተጠጋና የሚሰጠውን የፖለቲካ ትምህርት እንዲያቋርጥ ነገረው። ሻለቃ በራ ቦታውን ለቆ ሄደ። ከተሰብሳቢው ጀርባ ቆመ። ጄኔራል ታሪኩ አይኔ በዋዝ ጂፕ መጡ። እጃቸው ወደ ኋላ በካቴና ታስሯል። ቀደም ሲል እነዛ 9 ሆነው ተሰልፈው ከነበሩት የሚሊተሪ ፖሊሶች ፊት አቆሟቸው። ሌላ ዋዝ ጂፕ እየከነፈች መጣችና ቆመች።
ብርጋዴር ጄኔራል ከበደ ጋሼ እጃቸውን ወደፊት በካቴና ታስረው ከመኪና ወረዱ። ተሰብስቦ ከነበረው ሰራዊት ፊት አቆማቸው። ሁለቱም የብርጋዴር ጄኔራልነት ማዕረጋቸውን አድርገዋል። አንድ ሙሉ የኮሎኔልነት ማዕረግ ያደረጉ የሁለተኛ ቤታዊ ሰራዊት የሕግ አገልግሎት ኃላፊ በተሰበሰቡት የሰራዊቱ አባላትና በጄኔራሎቹ መካከል ቆሙና ከአጀንዳቸው በጄኔራሎቹ ላይ የተሰጠውን የፖለቲካ ውሳኔ ደብዳቤ አወጡ። ተሰብስቦ የነበረው ሰራዊት በጣም ተደናገጠ። በሁሉም የሰራዊቱ አባላት አይን ላይ የመረበሽ ስሜት ይታይ ነበረ። አፋቸውን ይዘው የተገረሙም በርካቶች ነበሩ። ኮሎኔሉ አሁን የማነብላችሁ ፊት ለፊታችሁ ቆመው ስለሚገኙት ጄኔራሎች መንግስት የሰጠውን ፖለቲካዊ ውሳኔ ነው በማለት በቅድሚያ ስለ ጓድ ብርጋዴር ጄኔራል ታሪኩ አይኔ ይሆናል አሉ። ኮሎኔሉ ስለ ጄኔራል ታሪኩ ካነበቡት የዲሲፕሊን ግድፈት በጥቂቱ እንዲህ ብለዋል። ጓድ ብርጋዴር ጄኔራል ታሪኩ አይኔ የናደውዝ ዋና አዛዥ ሆነው መንግስት የጣለባቸውን ከፍተኛ የሀገር አደራ በመዘንጋት ከሀገር ጉዳይ ይልቅ የግል ጥቅማቸውን በማስቀደም ያለ አግባብ በስልጣን ከመባለጋቸውም ሌላ የእዙን ሰራዊት አሳልፎ ለጠላት የሚሰጡ በርካታ ወታደራዊ ምስጢሮችን በሻቢያ እጅ ማስገባታቸው ስለተረጋገጠ እንዲሁም ለበላይ አለቆቻቸው አልታዘዝምና አሻፈረኝ በማለት ለአብዮታዊ ሰራዊት ዓላማ አደገኛ ሆነው በመገኘታቸው በሚያዙት ሰራዊት ፊት አብዮታዊ እርምጃ እንዲወሰድባቸው በመንግሥት ተወስኗል ከማለቱ እነዛ ዘጠኝ ሆነው የተሰለፉት የሚሊተሪ ፖሊስ አባላት በጄኔራል ታሪኩ ላይ የእሩምታ ተኩስ ለቀቁባቸው። ጄኔራሉም ከሰላሳ ባላነሰ ጥይት ስለተመቱ ሰውነታቸው ወንፊት ሆነው በአፍጢማቸው ተደፉ። ከጄኔራል ታሪኩ መገደል በኋላ በኮሎኔሉ የተነበበው የብርጋዴር ጄኔራል ከበደ ጋሼ የዲሲፕሊን ጥፋት ነበረ። ጓድ ብርጋዴር ጄኔራል ከበደ ጋሼ የመከተዝ አዛዥ ሆነው መንግስት የጣለባቸውን ከፍተኛ ኃላፊነት በመዘንጋት በአመራር ድክመት ለጠላት በር በመክፈት በዙ ቀጠና ከፍተኛ ወታደራዊ ውድመት ደርሷል። ጄኔራል መኮንኑ የፈጸሙት ወንጀል ሞት የሚያስቀጣቸው ቢሆንም የፈጸሙት ተጋድሎና እንዲሁም በሰራዊቱ ቤት የሰጡትን የረጅም ዘመን አገልግሎት ግምት ውስጥ በማስገባት የያዙት የብርጋዴር ጄኔራልነት ማዕረግ በሚያዙት ሰራዊት ፊት ተገፎ ያለምንም የጡረታ መብት ከሰራዊቱ እንዲባረሩ ተወስኗል። ከዛ መቀስ በሳህን ላይ አድርጎ የያዘ ሚሊተሪ ፖሊስ መጣና ከጄኔራል ከበደ ጎን ቆመ። ያ የጄኔራሎቹን ውሳኔ የነበበ ኮሎኔል ለጄኔራል ከበደ ወታደራዊ ሰላምታ ሰጠና መጀመሪያ የቀኝ ትከሻ ቀጥሎ የግራ ትከሻ አንበሳ ምልክት ባለዘንባባ የብርጋዴር ጄኔራልነት ማዕረግ ቆርጦ ሳህል ያደረገ። ከዚያም ወደፊት ታስሮ የነበረው የጄኔራል ከበደ እጅ ተፈታላቸው። የተሰበሰበው ሰራዊት ወደ የክፍሉ እንዲሄድ ታዘዘ። ሁሉም ሲሄድ የጄኔራል ታሪኩ አስክሬን በአፍጢማቸው እንደተደፋ ይታይ ነበረ። በወቅቱ ጄኔራል ታሪኩ ከመረሸናቸው በፊት ወደ ጄኔራል ረጋሳ ጂማ እያዩ ራሳቸውን ነቅንቀዋል። አንድ የሚሊታሪ ፖሊስ ከመኪና ላይ ወርደው ወደ መረሸኛ ቦታቸው ሲገፈትራቸው፣ ወይኔ አይኔ ልጅ፣ በረጋሳ ጂማ በጠላት የተበላው ደሜ ይፋረድ፣ የኢትዮጵያ ባንዲራና አምላክ ይፍረድ፣ ምንም ለማድረግ አልችልም። ወይ ልጆቼ እንደተንከራተትኩ ሞትኩላችሁ። አንድም ቀን ሳልደሰት እንደተንከራተትኩ ተበላሁ እያሉ ብዙ ሮሮዎችን እያሰሙ በመጨረሻም የሁሉም አብዮታዊ ሰራዊት ድካምና የፈሰሰው ደም ከንቱ ሆኖ ይቅር ብለው ተራግመዋል። የተወሰነባቸው ውሳኔ እንደተነበበ የጥይት በረዶ ዘነበባቸው። የተመቱትም ከጀርባቸው በኩል ስለሆነ ወደፊት ወደቁ። ጄኔራል ከበደ ግን ሰማይ ሰማዩን እያዩ ጸሎት እያደረጉ ነበር።
ድምጻቸው አይሰማም። አይናቸውን ጨፍነው ብቻ ከንፈራቸው ይንቀሳቀስ ነበር። ማዕረጋቸውን ሲገፉ ራሳቸውን ነቅነቀው ጥልቅ ሐዘን ተሰምቷቸው እንደነበረ ያስታውቃል። የሰራዊቱ አባላት በጣም ነው የደነገጡት። እኔም ብሆን በጣም ነው የደነገጥኩት። በኢትዮጵያ ሰራዊት ታሪክ ሰራዊት ፊት ቆሞ ጄኔራል መኮንን ሲረሸን ለመጀመሪያ ጊዜ በመሆኑ እጅግ አስደንጋጭ እርምጃ ነበር። ሌላው አብዛኛው የሰራዊቱ አባላት ጄኔራል ረጋሳ ጅማና ጄኔራል ውበቱ ጸጋዬ ቆሞ እያሉ እንዴት አንድ ኮሎኔል የጄኔራል ማዕረግን ይቆርጣል በማለት አውግዘው ነበረ። ይህ የሚያሳየው በጄኔራሎቹ መካከል ያለመግባባትና እርስ በእርስ ያለመተማመን መኖሩን ነበር። አንዳንዶቹ ደግሞ ጄኔራል ታሪኩ ለምን ይገደላሉ? ታስረው ጉዳያቸው ለምን አይጣራም? ጄኔራል ታሪኩ አይኔ እንኳን ናደውዝን ቀርቶ መከላከያን በሚኒስትርነት ደረጃ የመምራት ችሎታ ያላቸው ጄኔራል ናቸው ብለው የተቃወሙ በርካቶች ነበሩ። ውድ የኢትዮ ትዝታ ቤተሰቦች፣ ሌተናል ኮሎኔል ጌታቸው ሳለለ ብርጋዴር ጄኔራል ታሪኩ አይኔ ሲገደሉ፣ ጄኔራል ከበደ ጋሼ ደግሞ ማዕረጋቸው ሲገፈፍ በቦታው ስለነበሩ ያዩትን ለታሪክ ማስታወሻነት በዚህ መልኩ ነገሩን። እኛም ለታሪክ ማስታወሻነት ይረዳን ዘንድ ይዘንላችሁ ቀረብን። ጄኔራል ታሪኩ አይኔ በዚህ መልኩ በአሳዛኝ ሁኔታ ተገደሉ። ያኔ ከሞት ተርፈው ማዕረጋቸው የተገፈፈው ጄኔራል ከበደ ጋሼ ከወታደር ቤት ከተባረሩ በኋላ ሕይወታቸው ምን ይመስል ነበር? በራሳቸው አንደበት ለመቶ አለቃ ታደሰ ቴሌ ሳልቫኖ የሚከተለውን ነግረውታል። እርግጥ ነው ይህንን ታሪክ ከዚህ ቀደም አስደምጠናችሁ ነበር። ታሪኩ ተያያዥነት ስላለው ዛሬም ይዘንላችሁ ቀርበናል። አብራችሁን ቆዩ። የካቲት 5 ቀን 1980 ዓ.ም ጄኔራል ታሪኩ አይኔ በአብዮታዊ ሰራዊት ፊት ደካማ ጄኔራል ነው፣ አመራር አይችልም፣ ሰራዊቱን ለውድቀት ዳርጓል ተብሎ አብዮታዊ እርምጃ ሲወሰድበት፣ በዕለቱ በታሪክ ለመጀመሪያ ጊዜ በሰራዊቱ ፊት ጄኔራል ከበደም ኃላፊነቱን አልተወጣም፣ ከፍተኛ የንብረትና የሰው ኪሳራ አስከትሏል ተብሎ የጄኔራልነት ማዕረጉ እንዲሻርና ያለ ጡረታ ከጦር እንዲባረሩ የተደረገው። ብርጋዴር ጄኔራል ከበደ ጋሼ ከሰራዊቱ ከተባረሩ በኋላ ሕይወታቸውን እንዴት ይመሩ ነበረ? ብርጋዴር ጄኔራል ከበደ ጋሼ በ1977 ዓ.ም የሁለታ ገነት ጦር ትምህርት ቤት አዛዥ ነበሩ። በ1979 ዓ.ም ደግሞ በኤርትራ የመክትዝ ዋና አዛዥ ሆነው ተሾሙ። በኤርትራም በመክትዝ አዛዥነታቸው በመጀመሪያዎቹ ቀናት ሁሉንም የመክትዝ ተዘዋውረው ጎበኙ። መክትዝ በኤርትራ ሰፊውን ቦታ ይሸፍን የነበረ ነው፣ የኤርትራን 40%። እነ ሐማሴን፣ እነ ሰራዬ፣ አካል ጉዛይ፣ ቀይ ባህርና አውራጃዎቹን ይሸፍናል። እናም ከጉብኝቱ መልስ እጅግ በጣም አዘኑ። የመክትዝ ሰራዊት በውጊያ በጣም የተሰላቸ ተስፋ የቆረጠ መሆኑን ተረዱ። በዚህም ሰራዊቱ ለውጥ ያስፈልገዋል በማለት ሰራዊቱ በየቀኑ ልምምድ እንዲያደርግ፣ ተጠባባቂ ምሽግን እንዲቆፍር፣ ለአዛዦቹ ስልጠና እንዲሰጥና ሌሎችንም ችግሮች ጠቅሰው 56 ገጽ ጥናታዊ ጽሑፍ ለሁለተኛ አብዮታዊ ሰራዊት አዛዥ ለነበሩት ለሜጀር ጄኔራል ረጋሳ ጅማ ሪፖርት አደረጉ። ሜጀር ጄኔራል ረጋሳ ጅማን ሪፖርቱ አስቆጣቸው። በአስቸኳይ ቢሮ እንዲቀርቡ ተባለ። የብርጋዴር ጄኔራል ከበደ ጋሼና የሜጀር ጄኔራል ረጋሳ ጅማ ፍጥጫው ያኔ ተጀመረ። ከዛስ ምን ተፈጠረ? ብርጋዴር ጄኔራል ከበደ ጋሼ
ለመቶ አለቃ ቴሌ ሳልቫኖ እንደሚከተለው አጫውተውት ነበር። እኛም ለታሪክ ማስታወሻነት ይረዳን ዘንድ እንደሚከተለው አቀረብንላችሁ። አብራችሁን ቆዩ። ጄኔራል ረጋሳ አስመራ ቃኘው ወደሚገኘው ጽፈት ቤቱ ጠርቶኝ መኖር ከፈለክ አርፈ ተቀመጥ፣ ያለንበት ቦታ ሆለታ ጦር ትምህርት ቤት እንዳይመስል፣ ከጠላት ጋር ነው ያለነው። ሰራዊቱ የውጊያ ልምምድ ማድረግ አለበት፣ ተጠባባቂ ምሽግ መቆፈር አለበት፣ ለአዛዦቹ ስልጠና ይሰጥ፣ ተራራና ከተማ ብቻ መጠበቅ የለብንም ያልከው ልዩ ተልኮ ሳይኖር አይቀርም። እኛ እቅድ አውጥተን በስንት መከራ ያቋቋምነውን የጥበቃ ቀጠና ትፈልጋለህ? ተነስና ከቢሮ ይውጣ ብለው ገላመጡኝ። ከቢሮአቸው ወጣሁና ወደ ምክት እዝ ተመልሼ ጽህፈት ቤቴ ውስጥ ቁጭ ብዬ ብዙ ነገር አሰላሰልኩ። በጣም ተጨንቄ አሰብኩ። አንድ ነገር መጣና በአይኔ ላይ ድቅን አለ። ጄኔራል ረጋሳ ጂማን በሆለታ ገነት ጦር ትምህርት ቤት አሰልጥኜና አስተምሬው ለብርጌድ አዛዥነትና ለክፍለ ጦር አዛዥነት ያበቃሁት ሰው ነው። ለስታፍ መኮንነት ሆለታ ገነት ትምህርት ቤት ከፍተኛ መኮንኖች ለአንድ ዓመት በወታደራዊ አካዳሚ ያሰለጥን ነበር። ከሰልጣኞቹ መካከል ረጋሳ ጂማን ከክብር ዘበኛ ወደ እኛ ጦር ትምህርት ቤት ሲመጣ መምህሩ ስለነበርኩ በጣም እቆጣጠረው ነበር። በገንዘብም የቀጣሁት ጊዜ አለ። የተገላቢጦሽ ሆኖ እኔ የመክት አዛዥ፣ እርሱ ደግሞ የሁለተኛ አብዮታዊ ሰራዊትና የኢሰፓ ማዕከላዊ ኮሚቴ ተለዋጭ አባል ሆኖ ተገናኘን። አሁን ነገር መጣ። ጄኔራል ረጋሳ በተራው አለቃ የሆነ ጄኔራል ረጋሳ ሆለታ በ1957 ዓ.ም በትምህርት ላይ ያለ ማዕረጉ ሻለቃ ነበረ። ከሆለታ አዲስ አበባ ድረስ በመምጣት ከተማ ያድራል። በዚህም ሳቢያ ከመምከር አልፌ እቀጣው ነበረ። በወቅቱ የቀጣሁት ቅጣት፣ የሰጠሁት ማስጠንቀቂያና ምክር ጄኔራል ረጋሳን ወደ ተዛወረበት ቦታ ሁሉ ከግል ማህደሩ ጋር ይከተለዋል። ከበደ ጋሼን የት ላገኝ እያለ ይመኝ ነበረና በአጋጣሚ እጁ ገባሁለት። ያቺን ቂም ሊወጣብኝ ተነሳ። ሌላ ቀርቶ በኤርትራ ያሉ የእዝ አዛዦችን ሰብስቦ ሲጠራ እኔን አይጠራኝም። ገለልተኛ አደረገኝ። በመጨረሻ አንድ ቀን ቢሮ ድረስ ሄጄ ምነው፣ ምን አጠፋው? ለምን ገለልተኛ ታደርጉኛላችሁ? መንግስት አምኖ አይደለም እንዴ የመክት እዝ አዛዥ ያደረገኝ? ታዲያ ለምን ሌላ ቢቀር ለስብሰባ የማልጠራበት ምክንያት ምንድን ነው አልኩት። ደፋር ነህ። እኔ ረጋሳ የፈለግኩትን ለስብሰባ መጥራት፣ ያልፈለግኩትን መተው የእኔ መብት ነው። አሁን ክብርህን ጠብቀህ ከቢሮ ይውጣ። ስራ ላሰራ ካልከኝ ደግሞ ሚሊተሪ ፖሊስ ጠርቼ አስወጣሃለሁ ሲለኝ፣ ውጣ ካልከኝ ምን ችግር አለው እወጣለሁ ብዬ ወጣው። መኪና ውስጥ ገብቼ ሹፌሩ ሞተር አስነስቶ ለመንቀሳቀስ ስንዘጋጅ የረጋሳ አጃቢዎች መጡና ጄኔራል ረጋሳ ይፈልገውታል አሉኝ። ተመልሼ ወደ ቢሮ ሄድኩ። ቁጭ በል አለኝና፣ ለመሆኑ ማነው አንተን የመክት እዝ አዛዥ አድርጎ የላከ? ማወቅ እፈልጋለሁ አለኝ። የመደቡኝ የመከላከያ ሚኒስትሩ ናቸው፣ ጄኔራል ኃይለ ጊዮርጊስ ሀብተ ማርያም አልኩት። ነው ነገሩ ገብቶኛል። በል ተነስና ውጣ አለኝ በድጋሚ። ወደ ምክት እዝ ተመልሼ ትንሽ አሰብኩ። ከፍተኛ ወጥመድ ውስጥ መውደቄን ተረዳው። በብስጭት በከፍተኛ ደረጃ ምግብ ቀነስኩ። በጣም ከሳው። አስመራ ገጀረት ሆስፒታል ታከምኩ። ከፍተኛ የጉበትና የጨጓራ መላጥ በሽታ እንዳለብኝ ተነግሮኝ መድኃኒት ሰጥተውኝ ከ15 ቀን በኋላ ይመለሱ የሚል ቀጠሮ ሰጡኝ። ይህ በእንዲህ እንዳለ አንድ አደገኛ ነገር ተከሰተ። በቃ የጦር ሰራዊቱ ጄኔራል በመሆኔ ሞት እንደሚጠብቀኝ ተገነዘብኩ። ነገሩ በጥር ወር መጀመሪያ 1980 ዓ.ም ነው። ሜጀር ጄኔራል መርዕድ ንጉሴ የመከላከያ ጠቅላይ ኢታማዦር ሹም የቀድሞ ክቡር ዘበኛ ባልደረባ፣ ሜጀር ጄኔራል ደምሴ ቡልቶ የመከላከያ ትምህርት መምሪያ ኃላፊና ክብር ዘበኛ የነበረ፣ ብርጋዴር ጄኔራል አስራት ብሩ የመከላከያ ኢንስፔክተርና ክቡር ዘበኛ የነበረ፣ ሜጀር ጄኔራል ረጋሳ ጂማ
የሁለተኛ ቤታዊ ሰራዊት አዛዥና ክብር ዘበኛ የነበረ አንድ ላይ ሆነው መክተዝ ቢሮ ድረስ መጡና ቢሮዬን ወረሩት። እኔ ቀድሞ የተነገረኝ ነገር ስላልነበረ በመደበኛ እስራኤል ላይ ነበርኩ። ከዛም ስለመክተዝ ሰራዊት የውጊያ ብቃት እንዳስረዳቸው ጠየቁኝ። በአራቱም ጄኔራሎች ፊት ላይ ቁጣ ይታያል። እኔም ምንም ተጽኖ ቢኖርብኝም ስለ ወታደራዊ ዝግጅታችንና የውጊያ ብቃት እና የጠላት መምጫ አቅጣጫ በሚገባ አስረዳው። የሰራዊቱ የውጊያ ብቃት የደከመ ነው። ይህን ችግር ለመፍታት ጥናት አድርጌ ለጄኔራል ረጋሳ አቅርቤ አይሆንም ስላሉኝ ይኸው ቁጭ አድርጌዋለሁ አልኳቸው። ጄኔራል መርድ እሱን ማን ጠየቀ? የተጠየቀውን መልስ አለኝ። ለጄኔራል መርድ ሁሉንም ነገር በወታደራዊ ካርታ አስደግፌ አስረዳው። ገለጻዬን አብቅቼ ከቢሮዬ ሲወጡ ደህናውን እንኳን አላሉኝም። በመከላከያ ሰራዊት መዋቅር ውስጥ ከላይ እስከታች የክቡር ዘበኛ አባላት የነበሩ ጄኔራሎች ወታደራዊና የሲቪል ስልጣን በመቆጣጠር ላይ ነበሩ። የምድር ጦር ጄኔራል ምንም አይነት ስልጣን መያዝ የለበትም የሚል አቋም ነበራቸው። በዚህም መሰረት የመከላከያ ቁልፍ ስልጣን በክቡር ዘበኛ ጄኔራሎች እጅ ገብቷል። ከጉብኝቱ በኋላ እኔ ጦሩን መምራት እንደማልችልና ደካማ እንደሆንኩ፣ አብዮታዊ ጄኔራል አይደለም፣ ለጄኔራልነት ብቁ አይደለም ወዘተ፣ በጠቅላላ ስለ እኔ ክፉ ክፉን ለኮሎኔል መንግስቱ የቡድን ሪፖርት እንዳቀረቡብኝ እርግጠኛ ነኝ። እነዚህ የመከላከያ ጄኔራሎች ማለትም ጄኔራል መርድ፣ ጄኔራል ደምሴ፣ ጄኔራል አስራት በትግራይና በኤርትራ ጦር ክፍሎች ተዘዋውረው በሁሉም እዞች ጉብኝት አድርጓል። ከዛም ስለ እያንዳንዱ የጦር ጄኔራል ለኮሎኔል መንግስቱ ኃይለማርያም የተጠናከረ ሪፖርት አቅርበዋል። ኮሎኔል መንግስቱም የእነሱን ሪፖርት ከተቀበለ በኋላ በትግራይና በኤርትራ ጉብኝት አደረጉ። በዚህም መሰረት አስመራ እንደደረሱ በመጀመሪያ አፋቤትንና ሌሎች ጦር ሰፈሮችን ጎብኝተው ተመለሱ። ከዛም የእዝ አዛዦች፣ የሁለተኛ አብዮታዊ ሰራዊት አዛዥ ጄኔራል ረጋሳን ጨምሮ ሌሎች ስታፍ ጄኔራሎች የካቲት 5 ቀን 1980 ዓ.ም አስመራ ቤተ መንግስት ተጠራን። በሁለተኛ አብዮታዊ ሰራዊት በተለያዩ የአዛዥነትና ኃላፊነት ላይ የነበሩ ከ16 ያላነሱ ጄኔራሎች ቤተ መንግስት ተሰበሰብን። ኮሎኔል መንግስቱ ኃይለማርያም ዘንድ ለመቅረብ በደህንነቶች ሁላችንም ሽጉጥ ፈታን። በከፍተኛ ደረጃ ጫማችን ሳይቀር ተፈተሸ። እንደ ባለ ጉዳይ ሁላችንም ተራ በተራ ኮሎኔል መንግስቱ ፊት ቀረብን። በአምስተኛ ደረጃ ተራ ደርሶ መንግስቱ ወዳለበት ክፍል ገባው። መንግስቱ ብቻውን አንድ ክፍል ውስጥ አንድ ትንሽ ተሽከርካሪ ወንበር ላይ ቁጭ ብሏል። ጠረጴዛውም ተራ ነበር። አንድ ገላጣ ወንበር ለአንድ ሰው ተዘጋጅቷል። መንግስቱ የነበረበት ክፍል 3x3 ሜትር ብትሆን ነው። ያም ሆኖ ኮሎኔል መንግስቱ ፊት ቀረብኩ። ኮሎኔል መንግስቱ ሙሉ ወታደራዊ ልብስ ለብሶ የሙሉ ጄኔራል ማዕረግ የመሰለ ትከሻው ላይ አድርጓል። ቀጠልያ ልብስ ሸሚዙን ወደ ክንዱ አጥፎ ሸንቃጣ የጦር ሰው ሆኖ ነበረ። እኔ ለሰጠሁት ወታደራዊ ሰላምታ ከተቀመጠበት ወንበር ተነሳና ወታደራዊ ሰላምታ አጸፋ ሰጠኝ። በአክብሮትም ተቀበለኝ። አሁን ሁለት አብይ ጥያቄዎች ስላሉኝ ለእነዚህ ጥያቄዎች መልስ ፈልጋለሁ። አንደኛ፣ በእዝ አዛዥነት የኤርትራ ጦርነት እንዴት ያበቃል ብለህ ታስባለህ? በተለይ ሻዕቢያ እንዴት ይደመሰሳል? እኔም ጥያቄው በአእምሮ ውስጥ የነበረ ጥያቄ ስለነበረ ጦርነቱ የሚያበቃው በወታደራዊ ብቃት ነው። ይኸውም በኤርትራ ያለን ሰራዊት በቂ ወታደራዊ ስልጠና ልምምድ ማድረግ አለበት። በተለይ ሰራዊቱ በታጠቃቸው ጦር መሳሪያዎች ላይ ብቃት ሊኖረው ይገባል። ምክንያቱም በቀላልና ከባድ መሳሪያዎች ላይ ብቃት ከሌለው ጦርነቱን ማሸነፍ አንችልም። እያንዳንዱ ወታደር አንዳንድ ሻዕቢያን መግደል ከቻለ ሻዕቢያ የተባለ ወንበዴ ጭራሽ አይኖርም ማለት ነው። ለምሳሌ በአሁኑ ጊዜ እኔም ማዘው መክትዝ ሰራዊት ተዋጊ የሰው ኃይል ማለቴ ነው 26623 ነው። ይህ ሰራዊት በመሳሪያው ላይ ብቃት ኖሮት ሌላ ቢቀር 10000 ሻዕቢያን መግደል ከቻለ ሌላ እዝም ይህን ያህል ሻዕቢያ ከገደለ በቃ ሻዕቢያ በአጭር ጊዜ ውስጥ ጠፍቶ ጦርነቱ አበቃ ማለት ነው።
ሌላው በመንግስት በኩል ከተቻለ የኤርትራ ጦርነት ጉዳይ በሰላማዊ መፍትሄ ቢፈታ የአፍሪካ የአውሮፓ የእስያ ሀገር መሪዎች የዓለም ሰላም ምክር ቤት በጉዳዩ ላይ ቢረባረቡ የተሻለ ውጤት ይገኛል ብያምናለሁ። ሻቢያ እንዴት ይደመሰሳል ለተባለው ጥያቄ ሰራዊቱ የውጊያ ብቃት ማግኘት አለበት። ለረጅም ጊዜ ውጊያ ውስጥ የቆየ ሰራዊት በመሆኑ በከፍተኛ ቅስቀሳ የስነ ልቦና ብቃቱን በማረጋገጥ እንዳልኩት አንድ ወታደር አንድ ወይም ሁለት ሻቢያን ለመግደል ራሱን ማዘጋጀት አለበት እላለሁ አልኩ። በሁለተኛነት ኮሎኔል መንግስቱ ያቀረቡት ጥያቄ ለውጊያ ራስን ምን ያህል አዘጋጅታል? ግዳጅ አፈጻጸምህስ ምን ይመስላል? የሚል ነበረ። እኔ በሰጠሁት ምላሽ እኔ በኢትዮጵያ ደረጃ ስለ ወታደራዊ ሳይንስ በብቃት የተማርኩ ሰው ነኝ። በመሆኑም ሰራዊቱን ለማዋጋትና ውጤት ለማስገኘት ይቻላል። ነገር ግን የመከተዝ ሰራዊትን የውጊያ ለመመደና ወታደራዊ ስልጠና በስፋት ለመስጠት ቀን ከሌሊት ተከታታይ ለማስፈጸም ጥናታዊ ጽሑፍ ለጄኔራል ረጋሳ ጂማ አቅርቤ እንደ ጥፋተኛ ሰው ተቆጥሬ ትቻለሁ። ያለን ሰራዊት የውጊያ ብቃቱ ገና ብዙ ይቀርዋል። ኮሎኔል መንግስቱ ምን አይነት ጥናት ነው ረጋሳ ልቀበልህም ያለ ሲለኝ እኔም የመከተዝ ሰራዊትን ተዛዙሬ ከጎበኘው በኋላ ነው 56 ገጽ ያዘ ጥናታዊ ጽሑፍ አዘጋጀው። በተለይም የሰራዊቱ ምሽግ አቆፋፈር፣ የጠላት መተላለፊያ፣ የጠላትን ጥቃት መከላከል እንዴት እንደሚቻል ነው ጥናቱ የሚያመለክተው። ይህን ጥናቴን ለጄኔራል ረጋሳ አቅርቤ የተሰጠኝ መልስ አርፈ ተቀመጥ የሚል ነው። ብዙ ችግር አለ፣ በፍጹም አያቀርቡኝም። ሌላው ቢቀር የእዛዛጆች ለስብሰባ ሲጠሩ እኔን አይጠሩኝም። ከፍተኛ ጥላቻ አሳድረውብኝ ገለልተኛ ስላደረጉኝ በጭንቀት በሽታ ላይ ወድቄያለሁ። እነርሱ እንዳሉ የክብር ዘበኛ አባላት ናቸው፣ እኔ የምድር ጦር ጄኔራል ነኝ። ሌላው ቢቀር ለህይወቴ በጣም እየሰጋሁ ነው የምኖረው ብዬ ለኮሎኔል መንግስቱ ስነግረው ራሳቸውን ነቀነቁና በቃ ሌላ ጄኔራል ይግባ፣ ከአንተ ጋር ጨርሻለሁ አለኝ። ሰላምታ ተለዋውጠን ወጣው። እኔ የምሰጠውን ቃል እያንዳንዱን ኮሎኔል መንግስቱ ማስታወሻ ይወስድ ነበር። 16ቱ ጄኔራሎች ሁሉም እንደ ግል ባለጉዳይ ተራ በተራ ገብተው ከኮሎኔል መንግስቱ ጋር ተገናኝተዋል። በመጨረሻም ጓድ ሊቀመንበር መንግስቱ ለሁላችሁም እራት ስለጋበዙ ማታ በ12 ሰዓት ላይ ቤተ መንግስት እንድትገኙ በማለት ተነገረን። የግብዣ ካርድም ተሰጠን። ሁላችንም በሰዓቱ ተገኘን። የካቲት 5 ቀን 1980 ዓ.ም ማታ ከምሽቱ 2 ሰዓት እስከ 5 ሰዓት ተኩል በአስመራ ቤተ መንግስት የኮክቴል ግብዣ ተደርጎልን ቢራና ውስኪው ከውሃ እኩል ተጠጣ። በዚህ ግብዣ ላይ ከጄኔራል ታሪኩ አይኔ ጋር ተገናኝተን ኮሎኔል መንግስቱ ምን እንደጠየቀኝና ምን መልስ እንደሰጠሁት ጠየቀኝ። እኔም የሰጠሁትን መልስ ነገርኩት። ጄኔራል ታሪኩም እኔ የተጠየቅኩትና የሰጠሁት መልስ ከአንተ መልሶች ጋር በጣም ይመሳሰላሉ አለኝ። እርሱ በበኩሉ ለኮሎኔል መንግስቱ የሰጠው መልስ ሲነግረኝ እውነትም በጣም ይመሳሰላሉ። በዚህ የራት ግብዣ ወቅት ጄኔራል ረጋሳ ጂማ ከኮሎኔል መንግስቱ አካባቢ ተቀምጦ በጣም አተኩሮ ወደኛ ይመለከት ነበር። የኤርትራ ኢሰፓ ተጠሪ ካሳይ አራጋውን 16 ጄኔራሎችን ጨምሮ 5 ያህል የሲቪል ባለስልጣናትም ነበሩ። ግብዣው በጣም ከፍተኛ ነበር። እኔም ከግብዣው በኋላ ቃኘው ጦር ሰፈር የጄኔራል መኮንኖች መኖሪያ ወደ ተሰኘ መኖሪያ ቤቴ ገባው። ልክ ከምሽቱ 6 ሰዓት አካባቢ 4 የሁለተኛ አብዮታዊ ሰራዊት ሚሊተሪ ፖሊሶች ቤቴ ገብተው ከአሁኑ ሰዓት ጀምሮ በቁጥጥር ስር ነህ፣ ተነስ አሉኝ። በቀጥታም ወደ ጄኔራል ረጋሳ ጂማ ጽህፈት ቤት ወሰዱኝ። ቢሮ ውስጥ ተቀምጦ የነበረው ረጋሳ ሳይሆን ሜጀር ጄኔራል ኃይለ ጊዮርጊስ ሀብተ ማርያም እና ሜጀር ጄኔራል መስፍን ገብረ ቃል ነበሩ። እነርሱም የሚጣራ ጉዳይ ስላለ በሚሊተሪ ፖሊስ እስር ቤት ትቆያለህ አሉኝ። የካቲት 5 ቀን 1980 ዓ.ም የሁለተኛው አብዮት ሰራዊት ሚሊተሪ ፖሊስ ቃኘው ጦር ሰፈር ግቢ ውስጥ ባለው እስር ቤት ለብቻዬ አንድ አነስተኛ ክፍል ውስጥ አስገቡኝ። ከዛም ታጣፊ አልጋ ከነፍራሹ ከብርድ ልብስ ጋር ተሰጠኝና በር ተቆለፈብኝና እዛው እስር ቤት ታደርኩ። ጠዋት አንድ በጥበቃ ላይ ያለ የሚሊተሪ ፖሊስ ባልደረባ ቁርስ አመጣልኝ።
ይገርማል ምንም ሳላስብ ታሰርኩ አልኩት ፖሊሱም አይዞት የታሰሩት ብቻውን አይደለም ጄኔራል ታሪኩ አይኔም ታስረዋል ቀጥሎ ያለ ክፍል ውስጥ ያሉት እሳቸው ናቸው አለኝ ሌላ ሴት ታሰረ የለም አልኩት እኔኮ ሚስተር ነኝ ነገርኩት ይቅርታ እንዳይናገሩ አለኝ እኔም አይዞ ለማንም አልናገርም አልኩት ጄኔራል ታሪኩ አልጋ ያዙት በአስመራ ሃማሴን ሆቴል ነው ከዛ ነው ይዘናቸው የመጣ ነው ይገርማል ጄኔራል ታሪኩ የካቲት 6 ቀን 1980 ዓ.ም ተመረጠ ወደ አዲስ አበባ ለህክምና ሊሄዱ የገጀረት ሆስፒታል ሪፈራል ወረቀት ይዟል የአውሮፕላን ትኬትም ቆርጠዋል ለትንሽ ነው የታሰሩት በጣም ይገርማል ለኒዛቸው ወደ አረፉበት ክፍል ስንገባ እኔ ጄኔራል ታሪኩ ባላለው ተሳስተታችሁ ነው መሰለኝ ወደ እኔ መኝታ ክፍል የገባችሁት እኔ በከፍተኛ አንጀት መቅሰል ህመም አዲስ አበባ ወደ ጦር ኃይሎች ሆስፒታል ሪፈር ተብዬ ይሄው የአውሮፕላን ትኬት ቆርጫለሁ ነገ መንገደኛ ነኝ ሲሉን ግድ የለም ቃኞ ጦር ሰፈር ደርሰው ይመለሳሉ አልናቸው እሺ ብለው መጡ በቃኞ ጦር ሰፈር ጄኔራል ኃይለ ጊዮርጊስና ጄኔራል መስፍን ዘንድ ቀርበው የሚጣራ ጉዳይ ስላለ ለጊዜው በቁጥጥር ስር ነ ሲሏቸው ወይኔ አይኔ ልጅ ወይኔ ልፋቴና ድካሜ ተበላው ወይኔ ብለው በጣም በጣም ተበሳጩ ለሊቱን በሙሉ እንዲሁ በቁጣ ሲናገሩ ያደሩት ብሎ ነገረኝ እኔም ጄኔራል ታሪኩ ምን አለ ብዬ ፖሊሱን ጠየቅኩት ወታደሩ ሳቅ እንደማለታልና ጄኔራል ታሪኩ ደጋግመው የሚናገሩት ስለ ጄኔራል ረጋሳ ጂማ ነበር አለና ንግግሩን አቋረጠው ጓድ ጄኔራል ሁሉም ቁርስ ለመብላት ጥበቃውን ለኔ ጥለው ወደ መመገቢያ አዳራሽ ስለሄዱ እንጂ ከርሶ ጋር አንድ ቃል ሳወራ አለቃዬ ካየኝ ሊገለኝ ይችላል አለኝ ቶሎ ቶሎ ንገረኝና ሂድ እነተን ነው የኔ ልጅ አልኩት እግዚአብሔር እንጀራ ይስጥ አልኩትና አባበልኩት ጄኔራል ታሪኩ እንደሚሉት ከሆነማ ጄኔራል ረጋሳ በጣም ስተተኛ ናቸው ዛሬ እስረኛ ነህ ቢሉኝም ነገ እንደሚገሉኝ እርግጠኛ ነኝ ጄኔራል ረጋሳን ያስገደለኝ የኔ ህይወት ይፋረድ የኔ ደም ይፋረድ ላለፉት 32 ዓመታት ደከመኝ ሰለቸኝ ሳልል ለሀገሬ የሰራው ሰው ነኝ ስለኔ የጎንደር የሲዳሙ የትግራይ በተለይ የኤርትራ ህዝብ ይመስክር እኔ ከጄኔራል ረጋሳ ጂማ ጋር ባለመስማማቴ እንደ ትልቅ ወንጀል ተቆጥሮብኝ ልታሰር ልገደል ረጋሳ ጂማ የለየለት የሴት የመጠጥ የገንዘብ የስልጣን ሱሰኛ ነው በመጀመሪያ በቀን ሳይቀር ሴተኛ ዳሪ ከቡና ቤት ወደ ቃኞ ጦር ሰፈር ያመጣ የምትባልገውን ከወታደራዊ መደብር የምትዘርፈውን ገንዘብ አቁም በማለቴ ነው ያሳሰረኝ መታሰር መገደል ያለበት ረጋሳ ጂማ መሆን ሲገባው እኔ ታሰርኩ ወይኔ ልጆቼ እያሉ የባለቤታቸውና የልጆቻቸውን ስም እየጠሩ በሉ ደና ሆኑ ሰማይ ቤት እንገናኝ የልጆቼን ነገር አደራ እያሉ እንደማልቀስም እየቃጣቸው በጣም በመረት ድምጻቸውን ከፍ አድርገው ይናገሩ ነበር እንደውም ሌላው ቢቀር ጓድ ሊቀመንበር መንግስቱ ጦር ሰራዊት መሆኑን ረስቶ እንዴት ከክብር ዘበኛ ጄኔራሎች ጋር ያብራል እንዴት ከጠላት ጋር ያብራል ከክብር ዘበኛ ከሆኑት ጄኔራሎች ጋር ባለመስማማቴ እንደ ጠላት ልቆጠር እያሉ ጄኔራል ታሪኩ ከተናገሯቸው ጥቂቱን ነው የነገርኩት እንጂ እርሳቸው ብዙ ነው የተናገሩት እንዲያውም ከረሳሁት አንዱን አስተዋወስኩ ጄኔራል ረጋሳ እንደሚያስገድለኝ ህልም አይቻለሁ በቃ መሞቴ ነው ህልሜ አይዋሽም ተበላው ወይ ልጆቼ ወይ ምኞቴ ልጆቼን አንድም ቀን አብሬያቸው ሆኜ ሳልንከባከባቸው በየበራው እየተንከራተትኩ ሞትኩ ተገደልኩ ከስንት ጠላት እየተርፌ በወገን ጠላት ተበላው ወይኔ ጄኔራል ረጋሳ አዲስ አበባ በጦር ፍርድ ቤት አሳስሮ ሳይረታኝ ቀርቶ ዛሬ ግን ያሰቦት ሳካለት አለቀ የኔ ጉዳይ አበቃ እያሉ ነበር አለ ጄኔራል ታሪኩ እጁን ታስሮ ነው ያለው ብዬ ጠየቅኩት አዎ መጀመሪያውኑ ሁለታችሁ ከመታሰራችሁ ቀደም ብሎ የቅርብ አለቃችን ሰብስቦን ጄኔራል ከበደ ጋሼ እጃቸውን ታስረው እስር ቤት ገብተው በቁጥጥር ስር ከዋሉ በኋላ የእጅ ማሰሪያ ብረት ወይም ካቴናው ይፈታላቸው ጄኔራል ታሪኩ ግን በመጸዳጃ ሰዓት ብቻ ካልሆነ በስተቀር
ሁለቱ እጃቸው በካቴና እንደታሰረ ይቆይ ብሎ ትዛዝ ስለሰጠን እስካሁን እጃቸውን ታስረው ነው ያሉት ብሎ ነገረኝና በሩን ዘግቶብኝ ሄደ። እኔም በጣም አዘንኩ። እንደምገደልም እርግጠኛ ሆንኩ። የሚያስገድለኝ ጥፋት ከረጋሳ ጂማና ከሌሎች ከክብር ዘበኛ ጄኔራሎች ጋር ባለመስማማቴ ብቻ በመሆኑ በጣም አዘንኩ። በአምስት ስድስተኛ ወር 1980 ዓ.ም እኩለ ሌሊት የታሰርን በስድስት እዛው እስር ቤት ውለን አደርን። የካቲት ሰባት ንጋት አካባቢ የሚሊተሪ ፖሊስ አዛዡ ከእንቅልፍ ቀስቅሶኝ፣ ይቅርታ ጄኔራል፣ ልብሶን ይልበሱ፣ ማዕረጎንም ከትከሻው ላይ አድርጉ ብሎ ነገረኝ። የብርጋዴር ጄኔራልነት ማዕረጌን ከትከሻዬ ላይ አውልቄ በኪሴ ይዤ ነበር እና መልሼ ለበስኩ። መጸዳጃ ቤት ሄጄ እንደተመለስኩ ሁለት እጄን በካቴና ወደፊት አሰሩኝ። በዚህም እንደምገደል እርግጠኛ ሆንኩ። ከጠዋቱ አንድ ሰዓት ተኩል አካባቢ በዋዝ ጂፕ መኪና ላይ አሳፍረውኝ በቀጥታ ከቃኘው ጦር ሰፈር አወጡኝና ከአስመራ በጉዳይፍ በኩል ወደ ሰራይ አውራጃ በሚሄድ መንገድ አድርገው አዲጓደድ ወሰዱኝ። አዲጓደድ ማለት ደቡባዊ አስመራ አየር ማረፊያ አካባቢ የሚገኝ ገላጣ ሜዳ ነው። ጄኔራል ረጋሳ፣ ጄኔራል ውበቱ ጸጋዬ፣ ሌላ ስማቸውን የረሳሁት ጄኔራል መኮንኖችን ጨምሮ ቁጥራቸው በርከት ያሉ ወታደሮች ተሰብስበው ቁጭ ብለዋል። ከመኪና ወርደውኝ ከተሰበሰበው ሰራዊት ፊት አቆሙኝ። ከዛም አንድ የሙሉ ኮሎኔልነት ማዕረግ ያለው መኮንን ከመንግስቱ ኃይለማርያም የተሰጠውን የውሳኔ ወረቀት ማንበብ ጀመረ። መጀመሪያ የተነበበው የጄኔራል ታሪኩ አይኔ ክስ ነበረ። መቶ አለቃ ታደሰ ቴሌ ሳልቫኖ ሲጠይቁ ከጄኔራል ታሪኩ ጋር በአንድ መኪና ነበር እንዴ ወደ ቦታው ሄዳችሁት? ጄኔራል ከበደም ሲመልሱ በጭራሹኑ፣ ታሪኩ ከኔ ቀደም ብሎ ደርሶ 9 ክላሽንኮፍ የታጠቁ ወታደሮች፣ አንድ ጓድ ጦር ማለት ነው፣ በሰልፍ ጠመንጃቸውን ወድረው ቆመዋል። ጄኔራል ታሪኩ ደግሞ እጃቸውን ታስረው ሰልፈኞቹ ፊት ቆመዋል። በዚህን ጊዜ ጄኔራል ታሪኩ ብዙ ሮሮዎችን አሰምተዋል። ከተናገሯቸው ውስጥ እኔ የማስታውሰው የእኔ ሕይወት በኢትዮጵያ ሰራዊት ታሪክ ውስጥ የማይቋረጥ ፍርድ ይስጥ። የእኔ ሕይወት ለኢትዮጵያ ጄኔራል መኮንኖች መቅሰፍት ይሁን። እኔ የምሞተው በግፍ ነው። እንዲህ ከሆነማ የሁሉም አብዮታዊ ሰራዊት ድካም ከንቱ ይሁን። የእኔ ሕይወት እዚህ ላይ ያበቃል። የእናንተ የሕይወት መከራ ግን ከዛሬ ቀን ይጀምራል። ለሀገርና ለሕዝብ መልፋቴ መጨረሻው ይህ ሆኖ ተገኘ። ይቺ ሀገር ጀግና ይብቀልባት። ለጀግኖቿ ሆና የማታቅ ሀገር ነች። በረጋሳ ጅማ በጠላቴ የውሸት ምስክርነት ተበላው። ወይ ልጆቼ፣ ወይ ልፋቴ፣ ከንቱ ሆኖ ለሞት በቃው፣ በሐሰት ወሬ ተገደልኩ እያሉ በከፍተኛ ጩኸት ተናግረዋል። ረሳሁት እንጂ እርሳቸው ብዙ ተናግረዋል። መቶ አለቃ ታደሰ ቴሌ ሳልቫኖ፣ ለየብቻ ነበር የቆማችሁት? ጄኔራል ከበደ፣ አዎ፣ በጄኔራል ታሪኩና በእኔ መካከል በግምት የ15 ሜትር ርቀት በመካከላችን አለ። ጄኔራል ታሪኩን ከኔ ጎን ፈንጠር አድርገው ወስደው ነው ያቆሙት። እኔን ደግሞ የተሰበሰቡ ወታደሮች ፊት ነው ያቆሙኝ። ከኋላዬ ከስድስት ያላነሱ ሚሊታሪ ፖሊሶች ነበሩ። መቶ አለቃ ታደሰ ቴሌ ሳልቫኖ፣ የተነበበው የኮሎኔል መንግስቱ ኃይለማርያም ውሳኔ ምን የሚል ነበር? ጄኔራል ከበደ፣ እንዳልኩ በቅድሚያ የተነበበው የጄኔራል ታሪክ ውሳኔ ነው። ደካማ ጄኔራል ነው፣ አመራር አይችልም። በዚህ ምክንያት የናደው ሰራዊት አመራር በማጣት ለከፍተኛ ውድቀት ተዳርጓል። ከጠላት ጋር አብረዋል። እንደዚህ አይነቱ ጄኔራል ጠቃሚ አይደለም። ለግል ጥቅሙ የቆመ ጄኔራል ነው አሉና አብዮታዊ እርምጃ እንዲወሰድበት ተወስኗል ሲሉ 9 ወታደሮች የእሩምታ ጥይት ተኮሱና ገደሉት። የእሩምታው ተኩስ በጄኔራል ታሪኩ ላይ በዘነበበት ወቅት የተሰበሰበው ጦር በከፍተኛ ደረጃ ተደናግጦ ሳያስበው ማጉረምረም ጀመረ። በዚህ መሃል አንድ ሰው ትንፍሽ እንዳይል በሚሊታሪ ፖሊስ ትዕዛዝ ተሰጠና ከዛም ቀጥሎ የተነበበው የኔ ውሳኔ ሆነ። ጄኔራል ከበደ ኃላፊነቱን አልተወጣም። በእዙ ቀጠና ሻቢያ ከፍተኛ የሰውና የንብረት ኪሳራ ደርሷል። በመሆኑም የብርጋዴር ጄኔራልነት ማዕረጉ ተገፎ ተራ ወታደር ሆኖ ያለ ጡረታ ከሰራዊቱ እንዲባረር ተወስኗል በማለት ተነበበ።
መቶ አለቃ ታደሰ ባለመገደሉ ምን ተሰማዎት? ሰራዊቱ ፊት ቆመው በነበሩበት ሰዓት ወደ ሰማይ እያዩ ከንፈሩ ይንቀሳቀስ ነበር። ምን እያሉ ነበር? ጄኔራል ከበደ እንዴ ታደሰ አንተ እዛ ነበርክ? ይገርማል አሉና፣ አዎ ጸሎት እያደረግኩ ነበር። እግዚአብሔር ሆይ ነፍሴን ተቀበለኝ፣ የልጆቼንና የባለቤቴን ነገር አደራህን ብዬ የሁሉንም ልጆቼን ስም እየጠራው ተሰናበትኳቸው። የኢትዮጵያን ባንዲራ ተሰናበተኝ፣ ለፍቼልህ ደክሜልህ መጨረሻዬ ይህ ሆነ። የኢትዮጵያ ሕዝብ ተሰናበተኝ፣ ድካሜ ሁሉ ከንቱ ሆኖ ቀርቷል። የክብር ዘበኛ ጄኔራሎች ግፍ ፈጽሞብኛልና የእኔ ጉዳይ አበቃ እያልኩ ጸሎት አድርግ ነበረ። መቶ አለቃ ታደሰ የልጆቼን ስም ዘርዝሬ ጠርቼ ተሰናበትኩ ያሉት እነማን ናቸው? ልጆቹ አሁን ከእርሶ ጋር ነው ያሉት? ጄኔራል ከበደ አዎ አሉ። እግዚአብሔር ይመስገን። በጸሎት ስማቸውን የጠራሁት ለውድ ባለቤቴ ለታሪክነሽ አበበ፣ ለውድ ልጆቼ ለድርብ ወርቅ ከበደ፣ ለጸጋሁን ከበደ፣ ለሰላማዊት ከበደ፣ ለሮማን ከበደ፣ ለሶስና ከበደ፣ ለኤርሚያስ ከበደ። እግዚአብሔር በሰላም ያቆያችሁ። በቃ አንገናኝም። የምንገናኘው ሰማይ ቤት ነው። ባለቤቴ ታሪክነሽ በደህና ሁኚ። የልጆቼን ነገር አደራ አስተምረሽ ለወግ ማዕረግ አድርሻቸው። ልጄ ጸጋሁን ከበደን ለሲቪል ኢንጂነርነት እንዳበቃሽ ሌሎቹንም ልጆቼን ለቁም ነገር አብቂያቸው። ቻው ቻው ብዬ ለሞት ተዘጋጅቼ ነበር። ከዛም የሁለታችንን የግፍ ውሳኔ ያነበበው ኮሎኔል በፖሊሶቹ አማካኝነት መቀስ በሳህን ላይ ተደርጎ ቀረበለት እና ወታደራዊ ሰላምታ ከሰጠኝ በኋላ በግራና በቀኝ ትከሻዬ ላይ የነበረውን የብርጋዴር ጄኔራልነት ማዕረግ ቆርጦ ታስሮ የነበረውን እጄን ፈታልኝ። በኋላ ማዕረጉ ተገፎ ያለ ጡረታ ይባረር ሲባል ደግሞ ደነገጥኩ። ድንጋጤ በሁለት መልኩ ነበር። አንደኛው ሌላው ቢቀር ልጆቼን ማግኘት መቻል ትልቅ ጸጋ በመሆኑ ሲሆን፣ በሁለተኛ ደረጃ ለ43 ዓመታት ሰራዊቱ ቤት ያለምንም ጡረታ መብት ከሰራዊቱ ስባረር ከዚህ ሁሉ ሞትን መረጥኩ። በጣም ሞራል የተነካ የኢትዮጵያ መሬት መርገጥና ባንዲራዋን ማየት አሳፈረኝ። እኔ በቂም በቀል ለዚህ ሁሉ ውርደት ተዳርጌያለሁና ኢትዮጵያ ከዚህ ቀን ጀምራ የሚከበር ጄኔራል አይስጣት። በተለይ የደርግ ጄኔራል መኮንኖች ሁሉ የሚዋረዱ ይሁኑ ብዬ ተራግሜያለሁ። ለተወሰኑ ቀናቶች በጣም አዘንኩ። ሌሊት በተኛውበት ሳላለቅስና እምባዬን ወደ እግዚአብሔር ሳልረጭ ያደርኩበት ቀን አልነበረም። ከዛም በፈጣሪ ብርታት ራሴን አጽናናው። መቶ አለቃ ታደሰ የደርግ መንግስት በዕለቱ ማዕረጉን ከገፈፎት በኋላ ወዴት ወሰዶት? ጄኔራል ከበደ ወዲያውኑ በመኪና አሳፍሮኝ ወደ መክትዝ ወሰዱኝ። የመክትዝ ንብረት አስረክብ ተባልኩ። በዚህም መሰረት የመክትዝ ምክትል አዛዥ የኔ ረዳት ለነበሩት ለብርጋዴር ጄኔራል እንግዳ ወልድ አምላክ አስረከብኩ። በዚህ ዕለት በአንደኛ ደረጃ ማዕረግ የአውሮፕላን ትኬት ተቆርጦ መጣልኝና የካቲት 8 ቀን 1980 ዓ.ም ወደ አዲስ አበባ እንደሚሄድ ተነገረኝ። አንድ የሻምበል ማዕረግ ያደረገ አጃቢ ተመድቦልኝ ወደ አዲስ አበባ በአውሮፕላን መጣን። ቦሌ አየር ማረፊያ እንደደረስን አጅቦኝ የመጣ ወጣት ሻምበል ለመከላከያ ስልክ ደውሎ መኪና ላኩልኝ አለ። መኪናው እንደመጣ ወደ መከላከያ ሊወስዱኝ ፈለገ። መኪናውን ይዞ የመጣው ሰው በመከላከያ አይፈለግም፣ ቤቱን አድርሰው አለና ወደ ቤት ያደረሱኝ። ሻምበሉ ወደ ግቢ ገባ አለና እግዚአብሔር እንኳን ለዚህ ያበቃዎት፣ አሁን አርፈው በቤቱ ይቀመጡ፣ ወዲህ ወዲያ እንዳይሉ ክትትል አለቦት አለና በማስተዛዘን ነግሮኝ ተሰናበተኝ። መቶ አለቃ ታደሰ ከዛስ የእርሶ ኑሮ ምን ሆነ? አሁንስ በምን ደረጃ ላይ ይገኛሉ? ጄኔራል ከበደ እግዚአብሔር ይመስገን። ከዛማ ባዶ እጅ ኑሮ መራራ ነው፣ ያሳፍራል፣ አንገት ያስደፋል። የሆነ ሆኖ ልጆቼና ባለቤቴ ተንከባክበው አንድ ቀን ሳይከፋኝ ቆየው። በመጨረሻ ደርግ ተደምስሶ ለውጥ መጣ። እኔም በቀጥታ በ1984 ዓ.ም ወደ መከላከያ ሚኒስቴር ሄጄ በወቅቱ ማዕረጋቸው ታጋይ ኋላ ላይ ሌተናል ጄኔራል ጻድቃን ገብረትንሳይ ዘንድ ቀረብኩ። በአክብሮት ተቀብለው አነጋገሩኝ። ሁኔታዬን በዝርዝር ነገርኳቸው። የእርሶ መሥዋዕትነት ለድል ያበቃን ነው። ደርግ የእርሶን ማዕረግ በመግፈፉ
የደርግ ጄኔራሎችና ሰራዊቱ ሞራላቸው ወድቆ የውጊያ ብቃት አጡ። ተሸንፈውም ተበታተኑ። ለማንኛውም ከአንድ ሳምንት በኋላ ይመለሱ አሉኝ። ከሳምንት በኋላ ተመለስኩ። ከመንግስት ጋር በጉዳዩ ላይ ተነጋግረን ደርግ የገፈፈው የብርጋዴር ጄኔራልነት ማዕረጎ ተመልሶሎት የጡረታ መብቶ እንዲከበሩሎት በኢትዮጵያ የሽግግር መንግስት በመፈቀዱ እንኳን ደስ አሎት ብለው ታጋይ ጻድቃን ገብረትንሳኤ ነገሩኝ። እጅግ በጣም ተደሰትኩ። በዚህም መሰረት በብርጋዴር ጄኔራልነት ማዕረግ 549 ብር ከ60 ሳንቲም የጡረታ አበል ተፈቅዶልኝ ኑሮዬን በመምራት ላይ ነኝ። በአሁኑ ጊዜ ያለሁበት ደረጃ ለ43 ዓመታት ምድራዊ መንግስትን አገልግያለሁ። ከ1980 ዓ.ም ጀምሮ ግን የሰማዩን መንግስት በማገልገል ላይ ነኝ። ከቤተ ክርስቲያን ተለይቼ አላውቅም። ይመስገን። ከስድስት ልጆቼ አምስቱ የዩኒቨርሲቲና ኮሌጅ ምሩቃን ሲሆኑ ሁሉም ባለትዳር ናቸው። መቶ አለቃ ታደሰ፣ ሻቢያ እርሶ የመክትዝ አዛዥ በነበሩበት ወቅት በሰራዊቱና በንብረቱ ላይ ያደረሰው ጉዳት ነበረ? ጄኔራል ከበደ፣ አዎ፣ በሰራዬ አውራጃ፣ በአረዛ ወረዳ፣ እንዲሁም በሐማሴን፣ በበለዛ ግንባር፣ በተለያዩ ቦታዎች ሻቢያ የማጥቃት ውጊያ አድርጎ ከባድና መጠነኛ ጉዳት አድርሷል። እንዲሁም ከምጽዋ ወደ አስመራ በመሄድ የጭነት መኪናዎች ላይ ማጥቃት ተንዝሮ በርካታ ተሽከርካሪዎችን አቃጥሏል። እንዲሁም በከረን መንገድ በምስራቅ እዝ ኪነት ላይ በደፈጣ ውጊያ ሻቢያ ከባድ አደጋ ደርሷል። ይህ ሁሉ የእኔ ቀጥተኛ ኃላፊነት ሳይሆን እዛ ቦታ ላይ በጥበቃ ላይ የተሰማሩ ሻለቃና ብርጌድ አዛዦች ግዳጅ ነው። እኔ ጠመንጃ ይዤ የመኪና መንገድ አልጠብቅም። ምሽግ ይዤ ከሻቢያ ጋር አልተታኮስኩም። ይህ ሁሉ ረጋሳ ጂማ እኔን ለማጥፋት ያዘጋጀው ወጥመድ ውጤት እንደሆነ ገምታለሁ። ምክንያቱም እኔ የኮር አዛዥ እንጂ ጓድ መሪ፣ የመቶ መሪ፣ ሻምበል አዛዥ አይደለውም። እኔ በስሬ የሚገኙትን የክፍለ ጦር አዛዦችን የማዘው። የሆነ ሆኖ ዛሬ ላይ ጄኔራል ረጋሳ ጂማ፣ ጄኔራል መርድ ንጉሴ፣ ጄኔራል ደምሴ ውልቶና ጄኔራል አስራት ብሩ በሕይወት የሉም። እኔ ግን ዛሬ ላይ በልጆቼና በትዳሬ ተከብሬ እግዚአብሔርን አክብሬ የምኖር ሰው ነኝ። እግዚአብሔር ይመስገን። በዛን ወቅት ስልጣናቸውን ተመክተው የፈረዱብኝ እነዛ ጄኔራሎች እንዴት እንደሞቱ ለፈጣሪ ተወዋለሁ። መንግስት የሰጠኝ ጄኔራልነት ማዕረግ እግዚአብሔር ግን ከሁሉ ስጦታዎች አብልጦ የተባረኩና የምመካባቸው ልጆችና ትዳር ሰጥቶኛል። አሁን ላይ ሆኜ ሳስበው የምክትዝ አዛዥ ሆኜ ብዘልቅ ኖሮ በግንቦት 8 1981 ዓ.ም መፈንቅለ መንግስት እገደል ነበር። ለምን ቢባል በእኔ ቦታ የተተካው ብርጋዴር ጄኔራል እንግዳ ወልድ አምላክ በመፈንቅለ መንግስት ተሳትፈሃል ተብሎ በደርግ ተረሽኗል። እኔን እግዚአብሔር ማዕረጉን ጥለህ ወደ ቤት ተመለስ፣ ቀጥሎ ያለው ጊዜ ክፉ ነው አለና ወደ አዲስ አበባ ጠራኝ። በመጨረሻም ጠላቶችህ አንድም ሳይቀሩ ጠፍተዋልና ጡረታህን ውሰድ አለኝ። በደርግ ያጣሁትን መብት ኢህአዴግ ሰጠኝ። እግዚአብሔር ይመስገን። ይህ እግዚአብሔር ታላቅ ተአምር ነው። ብርጋዴር ጄኔራል ከበደ ጋሼ የምክትዝ ዋና አዛዥ የነበሩ። ታሪኩን ያገኘነው በመቶ አለቃ ታደሰ ቴሌ ሳልቫኖ ከተጻፈው የኤርትራና ትግራይ እንቆቅልሽ ጦርነት ከሚለው መጽሐፍ ላይ ነው። መጽሐፉን ገዝታችሁ እንድታነቡት እናበረታታለን። ለታሪክ ማስታወሻነት ግን ለዛሬ ያቀረብንላችሁ ይህም የኢትዮጵያ ታሪክ ነው።